ከሺ ከተላል ሰይጣን ከከአደያነ ከተላል ሰይጣን ሰውረሽ እንድትጠብቂን በምልጃሽ እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ ከተላል ሰይጣን ከከአደያነ ከተላል ሰይጣን ሰውረሽ የንጉሥ ክርስቶስ እናቱ ተባልሽ እርሱን ከወለድሽ በኋላም በድንግልና ኖርሽ ድንቅ በሆነ ምስጢር ተዋህዶ አማኑኤልን ወለድሽው ስለዚህም ባለመለወጥ አጸናሽ ቅድስት ሆይ ለምኝልን።